ሰላም ተማሪዎች እንዴት ናችሁ? ዛሬ ደግሞ በዚህ ቪዲዮ በዩኒት 4 ላይ ያየናቸውን ኮንሰፕቶች ሰምራይዝ እናደርጋለን። የቪዲዮ የሚዘጋጅላችሁ በሳቋማ ነው። ሳቋማ በተጠቀሱት አድራሻዎች ገብታችሁ ልትከታተሉ ትችላላችሁ። what are the summary of the unit 4? The first thing ያየነው ምን ነበረ? Newton's laws of motion can be applied in numerous situations to solve problems related to ሞሽን እና እንዲሁም የተያያዙ ፕሮብለሞችን ሶልቭ ለማድረግ የኒውተን ህግን እንዴት አድርገን አፕላይ ማድረግ እንዳለብን እንዲሁም ደግሞ አፕላይ ማድረግ የምንችለው ህግ እንደሆነ አይተን ነበረ። ለመመልከት ያህል ኒውተንስ ሎስ ኦፍ ሞሽን ፈርስት ቲንግ ያየነው ምንድን ነበረ? ሎስ ኦፍ ኢነርሺያ የምንለው ነው፣ ወይም ኒውተን ፈርስት ሎ የምንለው ምንድን ነበረ የሚለው ኢን ዘ አብሰንስ ኦፍ በአምባላንስድ ፎርስ ማለትም የሆነ ኤክስተርናል የሆነ አምባላንስድ ፎርስ የለም ብለን ብናስብ ሲስተማችን ላይ a body at rest remains at rest and a body in motion keeps on moving with the same velocity. አንድ ኦብጀክት እንቅስቃሴ ላይ ከሆነ በዛው እንቅስቃሴ በተመሳሳይ ቬሎሲቲ ይቀጥላል in such a way ምን ከሌለ አምባላንስድ ፎርስ ወይም ኤክስተርናል ፎርስ ከሌለ ማለት ነው። እንዲሁም ደግሞ ሬስት ላይ ከሆነ እዚያው ሬስት ላይ ሆኖ ይቀጥላል። ታዲያ ቀጣይ ደግሞ ኒውተን ሰከንድ ሎ ላይ ስንሄድ ደግሞ ምንድነው አሁን አምባላንስድ ፎርስ ሲስተሙ ላይ ወይም አንድ ኦብጀክት ላይ አክት ቢደረግ ምን ይፈጠራል? ኦብጀክቱ እንደምታውቁት ምን ይሆናል? አክሰለሬት ያደርጋል። that a certain mass certain force apply ስናደርግ it will move with certain acceleration. የአክሰለሬሽን ደግሞ ማግኒቲዩዱ ምንድን ነበረ? directly proportional to the force applied and inversely proportional to the mass of a body. A body accelerates in the direction of the net force on it. ስለዚህ አንድ ኦብጀክት አክሰለሬት የሚያደርገው በየት አቅጣጫ ነው ማለት ነው? ፎርሱ በሚጠቁምበት አቅጣጫ ነው ማለት ነው። ይህንንም በሌላ አገላለጽ ምን ብለን ነበረ? this relationship force ማለት the mass of the object times acceleration ብለን ኒውተን ሰከንድ ሎውን ሰመራይዝ ማድረግ እንችላለን። ሌላው ደግሞ ኒውተን ሰርድ ሎ ነው። ኒውተን ሰርድ ሎ tells us the fact that force are in pairs and that action and reaction are equal and opposite. በተፈጥሮ ላይ ፎርሶች የሚገኙት ኢን ፔር ነው። እነዚህ በፔር የሚገኙት ፎርሶች ምንድን እንላቸዋለን? አክሽን እና ሪያክሽን ፎርስ የምንላቸው ናቸው። ስለዚህ አንደኛው ኦብጀክት ሌላኛውን የሚገባበት ፎርስ አለ፣ ያንን አክሽን ፎርስ እንለዋለን። አንደኛው ኦብጀክት ደግሞ ሌላኛውን ኦብጀክት የሚገባበት ምን አለ ማለት ነው? ሪያክሽን ፎርስ አለ። ስለዚህ እነዚህ ፔርድ የሆኑ ፎርሶች ዲፋይን የሚደረጉ ምንድን ነው? ኢኳል ማግኒቲዩዳቸው ተመሳሳይ ነው፣ ነገር ግን አቅጣጫቸው ምንድን ነው? ኦፖዚት ነው ወይም ተቃራኒ አቅጣጫ ነው። አት ዘ ሴም ታይም ደግሞ ፎርሶቹ አክት የሚሆኑት ምን ላይ ነው? የተለያየ ኦብጀክት ላይ ነው። በጣም ጥሩ። ሌላው ደግሞ ስለ ፍሪክሽን በደንብ ተወያይተናል። the first thing ያየነው ፍሪክሽን is an example of contact type of force. ፍሪክሽን የምንለው የኮንታክት ታይፕ ኦፍ ፎርስ ነው። በሁለት ሰርፌሶች መካከል አራይዝ የሚያደርግ ፎርስ ሲሆን it arises when a body moves or attempts to move on another body. አንድ ኦብጀክት እንበልና የሆነ ሰርፌስ ላይ ሆኖ መንቀሳቀስ በሚፈልግበት ጊዜ over a certain body ማለት ነው it experiences ወደኋላ የሚጎትት ወይም ሬዚስት የሚያደርግ ፎርስ ኤክስፒሪየንስ ያደርጋል። ያንን አይነት ፎርስ ፍሪክሽን እንለዋለን። friction depends on the nature of the surface and contact and the normal force. ታዲያ ዲፔንድ የሚሆንባቸው ፋክተሮች ያየነው አንደኛው ምንድን ነበር? ኖርማል ፎርስ ነው። ሌላ ደግሞ የሰርፌሱ ኔቸር ፕሮዲውስ የሚያደርገው በሰርፌሱ ላይ ዲፔንድ የሚሆን ምንድን ነው? the coefficient of friction ነው። the coefficient of friction will be depending on the nature of the surface. ራፍ የሆነ ሰርፌስ ከሆነ coefficient of friction ሃየር ነው። እንዲሁም ደግሞ ስሙዝ የሆነ ሰርፌስ ከሆነ coefficient of friction አነስተኛ ነው። depending on the nature of the surface እንዲሁም ደግሞ ኖርማል ፎርሱ ላይ የፍሪክሽናል ፎርስ ማግኒቲዩድ ዲፔንድ ያደርጋል ብለን ነበረ። ሌላው በተጨማሪ ስታቲክ ፍሪክሽን ብለን ነበረ። static friction is greater than sliding or kinetic friction. ሁለት አይነት ፍሪክሽን አይተን ነበረ። ኦብጀክቱ እንቅስቃሴ ላይ ያለው ፍሪክሽን kinetic friction እንለዋለን። ኦብጀክቱ ግን ሳይንቀሳቀስ ሬዚስት የሚያደርግበት ፎርስ ምን እንለዋለን ማለት ነው? ፎርስ አክት ስናደርግ static friction. this is ደግሞ always ምንድነው ብለናል? greater than the kinetic friction. ያየነው ምንድን ነበረ? the maximum static friction is greater than the kinetic friction ብለን ነበረ። ይሄንን ስናይ ምን ብለን ነበረ? the maximum static friction ማለት the coefficient of static friction times the normal force ነው። that is simply greater than coefficient of kinetic friction times the normal force ነው።
ሶ እንቅስቃሴ ላይ ለምሳሌ አንድ ኦብጀክት ማለት ነው በምታደርጉበት ጊዜ በምታንቀሳቀሱበት ጊዜ በጣም ቀላል ነው ማለት ነው ኦብጀክቱን ማንቀሳቀስ። ኤንድ አትሬስት ላይ የሆነ ኦብጀክት ግን ለማንቀሳቀስ አትሊስት ከፍተኛ የሆነ ፎርስ ያስፈልጋቸዋል። ለዛም ነው ማክሲመም ስታቲክ ፍሪክሽን ከኬኔቲክ ፍሪክሽን የሚበልጠው። ሌላው ደግሞ ያየነው አንድ ወሳኝ ነጥብ ምንድን ነበረ? ስለ ኖርማል ፎርስ ነው። ሶ the normal force on an object is not always equal to the magnitude of the weight of the object. so ሁልጊዜ ኮንፊውዝድ ማድረግ የለባችሁ። ሁልጊዜም ኖርማል ፎርስ ከዌይቱ ጋር እኩል አይሆንም። እኩል የሚሆንበት ኬዝ አለ when the horizontal surface ወይም horizontal surface ላይ ኦብጀክታችሁ ስታስቀምጡት in that case the normal force mg ነው። ግን ነገር ግን here it depends on the orientation of the surface on which the object is placed. ለምሳሌ ሰርፌሱ የተቀመጠበት ኢንክላይንድ ፕሌን ሊሆን ይችላል። ኦሪየንቴሽኑ አቀማመጡ ወሳኝነት አለው። so in that case normal force ዴፊኒሽኑ ምንድነው? ለሰርፌሱ 90 ዲግሪ የሚሰራ ኖርማል የሆነ ማለት ነው። so የዛ ምንድነው ማለት ነው? የዛ ፎርስ ማግኒቲዩድ ነው። so for example inclined plane ላይ በምታስቀምጡበት ጊዜ so in that case the normal force Fn is simply mg cosine of theta ብለን ነበረ given that the m is the mass of the object and weight ደግሞ mg አድርገን ብንወስድ so in this case the normal force is different. so ሁልጊዜ ኖርማል ፎርስ የምትወስዱበት ሲቹዌሽኑን ማየት አለባችሁ። የሰርፌሱ ኦሪየንቴሽን የተቀመጠበት ኦብጀክት የተቀመጠበት ሰርፌስ ኦሪየንቴሽን አቀማመጥ ይወስነዋል። ሶ ሌላው ደግሞ ስለ ኢኩሊብሪየም በሚገባ ተወያይተን ነበረ። በተለይም ደግሞ ስለ ፈርስት ኮንዲሽን ኦፍ ኢኩሊብሪየም a body is in equilibrium when the net force acting on it is 0 ብለን ነበረ። so considering a certain object so the object ላይ የተለያዩ ፎርሶች አክት ይሆናሉ ብለን ኮንሲደር እናደርጋለን። f1 f2 f3 up to fn ብዙ ቫሪየስ የሆኑ ፎርሶች አሉ። so the sum of the forces the net forces which is the vector sum of all the forces is simply 0 ነው ብለን ነበረ። ሁሉንም ፎርሶች ብንደምር የምናገኘው ቫልዩ 0 ነው። so in that case ኦብጀክቱ ምንድን ላይ ነው እንላለን? ኢኩሊብሪየም ላይ ነው እንላለን። so በተያያዥነት አንድ ኦብጀክት ኢኩሊብሪየም ላይ ከሆነ ምንድነው አክሰለሬሽኑ 0 ነው የሚሆነው። so አክሰለሬሽኑ 0 ነው ማለት it is traveling with constant speed in a fixed direction ወይም ደግሞ ሬስት ላይ ነው ማለት ነው። so ኢኩሊብሪየም ላይ ኮንሲደር የምናደርጋቸው ኦብጀክቶች ሁለቱን ማሟላት አለበት። አትሊስት አንደኛውን ማሟላት አለበት፣ ወይ ሬስት መሆን አለበት ወይም ደግሞ በአንድ ፊክስድ ዳይሬክሽን በኮንስታንት ስፒድ መጓዝ አለበት። ሌላው ስለምን አይተን ነበረ? ፍሪ ቦዲ ዲያግራም አይተን ነበረ። so የኒውተን ሰከንድ ሎው ሪሌትድ የሆኑ ፕሮብለሞችን ሶልቭ ስናደርግ so ፕሮብለሙን ለመፍታት እንግዲህ ዲያግራሞችን ወይም ሁለት እና ከዛ በላይ የሆነ የፎርስ ዲያግራሞችን ወደ መቀየር አለብን፣ ወደ ፍሪ ቦዲ ዲያግራም መቀየር አለብን ብለን ነበረ። ከዛ በኋላ ኒውተን ሰከንድ ሎውን ወይም ኒውተንስ ሎዎችን አፕላይ ማድረግ እንችላለን። so እንበልና እዚህ ጋር we have a certain object now የሆነ ፎርስ አክት ይደረግበታል እንደምታዩት። so let's say ሁለት ፎርስ ነው F እና ይሄ F1 እና F2 so እንደዚህ በሚሆንበት ጊዜ የምታደርጉት ምንድነው? so you consider so the mass here ማለት ነው ቦክሳችሁን እንደ ሲንግል ፖይንት ወስዱትና እና ሁሉንም ፎርሶች አክቲቭ የሚሆኑ ፎርሶችን እዛ ፖይንት ላይ ታሳርፋላችሁ። አንደኛው F ነው፣ ሌላኛው ደግሞ F2 ነው። so በዚህ አይነት መንገድ ፎርሶችን ታስቀምጣላችሁ። ከዛ በኋላ ፎርሶችን ዲኮምፖዝ ለማድረግ ማለትም XY ፕሌን ላይ ለማስቀመጥ ቀላል ነው የሚሆነው። so ከዛ በኋላ this is the free body diagram this is the free body diagram ከዛ በኋላ ኮኦርዲኔት አክሲስ ላይ ታስቀምጡትና ፎርሶችን ሪዞልቭ ታደርጋላችሁ። for example you have F2 አላችሁ F1 አላችሁ depending on the number of forces so አራት ፎርሶች ሊሆን ይችላሉ። all you have to do here is ኦብጀክቱን እንደ ፖይንት ወስዳችሁ ሁሎችንም ፎርሶችን እዛ ላይ ፕሌስ ማድረግ ነው። then ሶልቭ ለማድረግ ይመቻል ማለት ነው። ከዛ በኋላ then ዲኮምፖዝ ታደርጋላችሁ። አንደኛው x እና y ኮምፖነንት ይኖረዋል። for example here F2 the y component and x component አለው so F2x and F2y then ከዛ በኋላ የኒውተን ሰከንድ ሎው ሊሆን ይችላል አፕላይ አድርጋችሁ ሶልቭ ማድረግ ትችላላችሁ። so it's simple ወደ ፍሪ ቦዲ ዲያግራም ቀየራችሁት። ከዛ በኋላ ፎርሶችን ዲኮምፖዝ ታደርጋላችሁ። then እንደ ሲቹዌሽኑ for example ኒውተን ሰከንድ ሎውን አፕላይ አድርጋችሁ then you could solve
የምትፈልጉትን ቫሪያብል ከዛ በኋላ መፈለግ ትችላላችሁ። እንደዚህ አይነት ጥያቄዎችን ሰርተን ነበር። ወደኋላ ሄዳችሁ ብትመለከቷቸው ሪኮመንድ አድርጋለሁ። ሌላው ስለምን አይተን ነበረ? ስለ ወርክ ደን አይተን ነበረ። the net work done, so w net is the work done by the net force acting on an object. በሌላ አነጋገር አንድ ኦብጀክት ላይ የሚሰራ ኔት ወርክ ደን አለ። ወርክ ደን ስንል simply the transfer of energy አይደለም። the net work done is simply the net force times the displacement and times the cosine of the angle between the net force and the displacement ብለን ነበረ። you could do that simply with the ባጭሩ here the net work done ባጭሩ ምንድነው? በኔት ፎርሱ የሚሰራ ስራ ነው። this is mathematically በዚህ አይነት መንገድ መግለጽ እንችላለን። በነገራችን ላይ ኔት ፎርሱና ዲስፕሌስመንቱ የሚሰሩት አንግል አለ ቴታ። this angle theta is simply found when ዲስፕሌስመንቱና እንዲሁም ደግሞ ፎርሱ ቴል ቱ ቴል በሚገናኙበት ጊዜ ያንን አንግል ቴታ ነው ኮዛይን ኦፍ ቴታ ብለን ያንን አንግል ነው የምንወስደው። generally the net work done is simply the force magnitude of the force times the magnitude of the displacement times the cosine of the angle between them. work done on an object transfers energy to the object. ስለዚህ work done ስንል is the transfer of energy ከአንድ ኦብጀክት ወደ ሌላ ኦብጀክት የሚተላለፍን ኢነርጂ ለመግለጽ የምንጠቀምበት ምንድነው? ተርም ነው ማለት ነው። ማቴማቲካሊ work done is simply the change of energy of the system. የአንድ ሲስተም ላይ ያለ የኢነርጂ ቼንጅ ወይም ኢነርጂ ትራንስፈር በምታደርጉበት ጊዜ that change in energy is due to you do a certain work የሆነ የሰራችሁት ስራ አለ ማለት ነው። በጣም ጥሩ። ታዲያ ሌላ ያየነው ምንድን ነበረ? ስለ አንድ ፎርም ኦፍ ኢነርጂ አይተን ነበረ። ያም ኬኔቲክ ኢነርጂ ይባላል። ትራንስሌሽናል ኬኔቲክ ኢነርጂ የምንለው አንድ ኦብጀክት ማስ ያለው ኤም የሚባል ማስ ያለው በቪ በተሰኘ ስፒድ የሚንቀሳቀስ ያለው ኢነርጂ ምንለዋለን? ትራንስሌሽናል ኬኔቲክ ኢነርጂ። ያንንም ኬኔቲክ ኢነርጂ እንዴት አድርገን ነው የምናስለው? 1/2 ማሱ ሲባዛ ስፒድ ስኩዌርድ አድርገን እናስለዋለን። በጣም ጥሩ። ሌላው ምንድን ነው? ወርክ ኢነርጂ ቴረም አይተናል። this is ወሳኝ የሆነ ቴረም ነው። states that the net work ወይም w net on a system changes its kinetic energy. አንድ ኦብጀክት ላይ የምትሰሩት ኔት ወርክ ደን ይኖራል due to the net force ማለት ነው። እዛ ላይ ያለው ኔት ወርክ ደን changes the kinetic energy. በሌላ አነጋገር the net work done on a given object is the change in kinetic energy ብለን ማቴማቲካሊ ገልጸነዋል። ይሄን ምን ብለን እንጠራዋለን? the work energy theorem ብለን እንጠራዋለን። ሌላው ደግሞ gravitational potential energy አይተናል። ይሄ ደግሞ ሌላኛው የኢነርጂ ፎርም ነው። ኢነርጂ የተለያየ ፎርም አለው። kinetic energy አይተናል፣ እንቅስቃሴ ላይ ያሉ ኦብጀክቶች የሚኖራቸው። አንድ ኦብጀክት ከተወሰነ ሪፈረንስ ፖይንት የሆነ ሄት ላይ የተቀመጠ ኦብጀክት ይኖረናል at a certain height h have a certain mass m. now የዛ ኦብጀክት due to that position related position to a certain point ወይም due to a certain height የሚኖረው ኢነርጂ gravitational potential energy ብለን ስንጠራው ማግኒቲዩድ እንዴት አድርገን ነው የምናገኘው? the mass of the object times the gravitational acceleration times height. simply በዚህ አይነት መንገድ ፖቴንሻል ኤነርጂውን ማግኘት ትችላላችሁ። አብዛኛውን ያየነው እዚህ ቻፕተር ላይ work done by a constant force ነበር። እንደ ኤግዛምፕል ታዲያ work done by a varying force የሚቀያየር ፎርስ ደግሞ የሚሰራ ስራ አለ። እንደ ኤግዛምፕል ያየነው one of the common examples of work done by a varying force is work done on a spring. የሆነ ስፕሪንግ አለ። እዛ ስፕሪንግ ላይ if you add a certain force you do what? a work. የምትሰሩት ስራ ታዲያ ምን አይነት ነው ማለት ነው? it's work done by a varying force። ለመሰላችሁ ስፕሪንጉን ስትሬች በምታደርጉበት ጊዜ የስፕሪንግ ፎርስ simply ምንድን ነበረ? the spring constant k times x ነው። እና እንደምታውቁት ስፕሪንጉን ስትሬች ስታደርጉት ምን ትሰራላችሁ? ስራ ትሰራላችሁ። ታዲያ የምትሰሩት ስራ በምን አይነት ፎርስ ነው? እዚህ ጋር ቫሪ በሚያደርግ ፎርስ ነው። ለምን? በምትስቡበት ጊዜ ፎርሱ it varies with displacement. this is one example in which work done by a varying force. ሌላው ደግሞ elastic potential energy of a spring that stretch or compress through x is potential energy equals 1/2 kx squared. ስለዚህ አንድ ስፕሪንግ ኤክስ በሚያህል ማለትም ዲስታንስ ስትሬችድ ወይም ኮምፕረስድ በሚሆንበት ጊዜ then stored የሚሆነው ፖቴንሻል ኢነርጂ 1/2 the spring constant k times stretched የሆነበት ዲስታንስ
ኤክስ ስኩዌርድ አድርገን ካልኩሌት እናደርጋለን። በጣም ጥሩ። ሌላው ደግሞ የተነጋገረው ስለምን ነበረ? ስለ ሊኒየር ሞመንተም። ሶ ሊኒየር ሞመንተም ነው ዲፋይን የምናደርገው the product of the system's mass and its velocity። የአንድ ሲስተም ማስ could be any object። ሶ ማሱ ሲባዛ በቬሎሲቲው ሊኒየር ሞመንተም ይሰጠናል። ሶ ኢን ሲምቦልስ በምን አይነት መንገድ እናስቀምጠዋለን? ሊኒየር ሞመንተምን ፒአር ብለን እናስቀምጠዋለን። This is the vector notation of momentum. So it's defined to be P equals mass times velocity, where m is the mass of the system and v is its velocity. በተጨማሪም የሊኒየር ሞመንተም SI ዩኒት ኪሎግራም ሜትር ፐር ሰከንድ ነው። ሌላው ኒውተንስ ሰከንድ ላው ኦፍ ሞሽን when expressed in terms of momentum it takes the form P net equals delta P divided by delta T. So the ኒውተን ሰከንድ ላው በዚህ አይነት መንገድ እንደምንጽፈው ደግሞ ዲስከስ አድርገን ነበር። the change in momentum divided by delta T ያልነው ማለት ነው። the change in momentum ያልነው ደግሞ በሌላ አነጋገር ምን ብለን ነበር? the impulse imparted to a system divided by change in time ነው ብለናል። ሌላው በጣም ኢንተረስቲንግ ኮንሰፕት ያየነው መጨረሻ ላይ ምን ነበረ? center of mass of a body is a point where the total mass of the body is assumed to be concentrated. So ሲስተማችን could be a collection of many mass እንደምታውቁትና የጠቅላላ ማሱ የሲስተማችን ማስ ኮንሰንትሬት የሚያደርግበት አንድ ሴንትራል ፖይንት ይኖራል። ያንን ፖይንት ምን ብለን እንጠራዋለን? center of mass of the system ብለን እንጠራዋለን ብለን ዲስከስ አድርገናል። በተለይም ደግሞ እንዴት አድርገን ካልኩሌት ማድረግ እንዳለብን ዲስከስ አድርገን ነበረ። ሌላው ምን አይተን ነበረ? power is the rate of doing work or the rate of transfer of energy። ታዲያ እንደምታውቁት አንድ ስራ በአጭር ጊዜ ልትሰሩ ትችላላችሁ ወይም ደግሞ በረጅም ጊዜ ልትሰሩ ትችላላችሁ። ታዲያ ያንን ዲስክራይብ የምናደርግበት ተርም ምንድነው? ፓወር እንለዋለን። በተጨማሪም ደግሞ ፓወር በሌላ አነጋገር ምንድነው? it's a rate of transfer of energy። እና በተጨማሪ so when a certain work is done in a given time interval time the power delivered is given by mathematically power ማለት work divided by time ብለን ገልጸን ነበረ። ሌላው ፓወሩን ካልኩሌት የምናደርግበት ኦልተርኔቲቭ መንገድ አይተን ነበረ። ሶ አንድ ኦብጀክት ላይ አክት የምናደርገው ሰርቴን ፎርስ አለ አፕላይድ ፎርስ ኤንድ ያ ኦብጀክት ደግሞ የሚጓዝበት ኢንስታንቴኒየስ ቬሎሲቲ ይኖራል። ሶ ፓወር ኢዝ a dot product of the applied force and the velocity ብለን በሌላ መንገድ ደግሞ ካልኩሌት ማድረግ እንደምንችል አይተናል ማለት ነው። ሶ በዚህ አይነት መንገድ መስራት ትችላላችሁ ወይም ደግሞ work divided by time depending on እንደተሰጣችሁ ፕሮብለም የተለያዩ ኤክስፕሬሽኖችን ወስዳችሁ ፓወርን ካልኩሌት ማድረግ ትችላላችሁ። ሶ ሌላው ደግሞ when several forces are acting on a body አንድ ቦዲ ላይ እንግዲህ የተለያዩ ፎርሶች ይኖራሉ አፕላይ የምናደርጋቸው። ሶ እነዚህ አይነት የተለያዩ ፎርሶች አፕላይ ስታደርጉ ሶ ምን ይሆናል ማለት ነው? ሶ there is a power delivered to the system due to different sources ማለት የተለያዩ ሶርሶች ዴሊቨርድ ይደረጋል። ሶ the net power የምንለው delivered to is the sum of the power delivered by each of the forces በእያንዳንዱ ፎርስ አክት የሚደረጉት ፎርሶች ዴሊቨሪ የሚሆነው ፓወር ድምር ነው። ስለዚህ ሁል ጊዜ 4-5 ፎርሶች ሊኖራችሁ ይችላሉ። ሶ ኔት ፓወር ስትሰሩ ምንድነው what would be the net work done by each of the forces ብላችሁ ከሰራችሁ በኋላ then የፈጀው ፓወር ማለትም እዛ ኦብጀክት ላይ ዴሊቨሪ ያደረጋችሁት ፓወር በእያንዳንዱ ፎርስ ካገኛችሁ በኋላ ሲስተሙ አብዞርብ የሚያደርገው ወይም ሲስተሙ ላይ አክት የምታደርጉት ወይም ሲስተሙ ላይ ዴሊቨሪ የምታደርጉት ፓወር ማለት የጠቅላላ ፎርሶቹ የሚሰጡት ፓወር ድምር ነው። so simply a sum of all the power delivered by each of the forces። ሌላው ምንድነው? አንድ ሲስተም ላይ ለምሳሌ you could have a positive power። so positive power ስንል ምን ማለት ነው? means energy is transferred to object by the force። so power ማለት is simply a rate of transfer of energy ብለናል አይደለም? so positive የሚነግራችሁ ምንድነው? ሲስተሙ ላይ ኢነርጂ ትራንስፈር ሆኗል የሚለውን ነገር ይነግራችኋል። ነገር ግን ኔጌቲቭ ፓወር ካገኛችሁ means energy is transferred from the object by the force። so አክት ባደረጋችሁት ፎርስ ከሲስተሙ ላይ ኢነርጂ ምን ሆኗል ማለት ነው? ኔጌቲቭ ፓወር ካገኛችሁ ትራንስፈር ሆኗል ወይም ኢነርጂ ሎስት ሆኗል ማለት ነው ከሲስተሙ። ስለሆነም ዩኒት 4 ላይ ዳይናሚክስ በተሰኘው ዩኒት ላይ በበቂ ሁኔታ እነዚህ ኮንሰፕቶች ዲስከስ አድርገን ነበረ። በቂ ኮንሰፕት እንዳገኛችሁ በቂ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ስለሆነም በቀጣይ ቪዲዮ ደግሞ እንገናኛለን። እስከዛ ደህና ሁኑ። ባይ ባይ።